Welcome everyone. ዛሬ በዚህ ሌክቸር ሁለቱ የእንግሊዘኛ ቃላት ሶና ሰች የተሰኙ ባረፍተ ነገር ውስጥ ሲገቡ ምን አይነት ትርጓሜ ያላቸው ከዛም አልፎ ደግሞ ባረፍተ ነገር ውስጥ ምን አይነት ፓተርንን ተከትለው ይገባሉ የሚለውን የሶና የሰች ልዩነት ሰፋ አድርገን አብራርተን እንመለከታለን። በቀጥታ ወደ ትምህርታችን የምናልፍ ይሆናል። አብራችሁ ይቆዩ። So and such. Okay? በመጀመሪያ ከትርጉማቸውን ጀምር። so የሚለው ይሄ ትርጉሙ ምንድነው? such የሚለው ደግሞ ትርጉሙ ምንድነው የሚለውን እንይ። እስቲ መጀመሪያ ምሳሌዎችን ላስቀምጥ። so big ብል so የምትለዋ ትርጉሟ very ለማለት ነው። okay? very big. okay. such a big house. such a big house. ብል such የምትለዋ ተመሳሳይ በሆነ መልኩ ትርጉሟ very ማለት ነው። okay? very ለማለት ነው። ስለዚህ so እና such ትርጉማቸው very የሚል ትርጓሜ ያላቸው አልፎ አልፎ ደግሞ ስታነቡ really የሚልም ትርጓሜ ሲሰጡት ትመለከታላችሁ። ወይም ባረፍተ ነገር ይሄንን ቃል ለመግለጽ so እና such የሚለውን ተክተው ሲጠቀሙበት ትመለከታላችሁ። ስለዚህ really ወይም ደግሞ very የሁለቱ ቃል ትርጓሜ ነው ማለት ነው። ባረፍተ ነገር ውስጥ ሲገቡ ደግሞ ጠቀሜታቸው ምንድነው? ጠቀሜታቸው it makes the sentence stronger. it makes the sentence stronger. አረፍተ ነገሩን ጠንካራ ያደርጉታል። ኦኬ? ጠንካራ ያደርጉታል። እንዲሁም ደግሞ አጽንኦት ለመስጠት ኢንፋሲስ ለመስጠት ስንፈልግ ሶና ሰች የሚሉ እነዚህን ሁለት ቃላት እንጠቀማለን ማለት ነው። ስትራክቸሩ ምን ይመስላል? ባረፍተ ነገሩ ሲገባ ምን ይመስላል የሚለውን ስንመለከት ደግሞ we use so before an adjective or adverb. ከአጀክቲቭ እና ከአድቨርብ በፊት so እንጠቀማለን። ይሄ ማለት so plus adjective or okay adverb or adjective. okay አዘዋውሬው ነው። so plus adjective or adverb አድርገን እንጠቀማለን ማለት ነው። ለምሳሌ ሐሳቡን ግልጽ ለማድረግ ምሳሌዎችን እንዘርዝር። she was so beautiful ብል she was so beautiful ብል ትርጓሜው ምንድነው? she was very beautiful ማለት ነው። she was very beautiful. okay. he ran so quickly ብል ትርጓሜው ምንድነው የሚሆነው? he ran very quickly ማለት ነው። okay. so he ran so quickly. he ran very quickly. she was so beautiful. she was very beautiful. አሁን so ከምትለዋ ቃል ቀጥሎ የገባችው እቺ beautiful የምትለዋ አድቨርብ ነች ወይስ አጀክቲቭ ነች የሚል ጥያቄ ቢነሳ ይቺ ምንድን ነች? አጀክቲቭ ነች። ስምን የምትገልጽ ነች። ኦኬ? ለምን? because beautiful የሚለው አጀክቲቭ የሚያወራው ስለ እሷ ስለሆነ ስለ ልጅቷ ስለሆነ እሱ ምንድነው? አጀክቲቭ ነው ማለት ነው። he ran so quickly. so quickly የምትለዋ ደግሞ ይቺ ምንድናት የሚል ጥያቄ ቢነሳ አድቨርብ ነች አጀክቲቭ ነች የሚል ጥያቄ ቢነሳ ይቺ ምንድን ነች? አድቨርብ ነች። ለምን? ምክንያቱም he ran so quickly በፍጥነት ሮጠ። ኦኬ? አሯሯጡን ስለሆነ የሚገልጸው ግሱን ስለሆነ የሚገልጸው ግሱን ደግሞ የሚገልጹ ቃላት እነሱ ምኖች ናቸው? አድቨርብ ናቸው ማለት ነው።
Okay, so Leila Msale Nakel. The food was so delicious. The food was so delicious. Okay, the food was so delicious. The food was very delicious or really delicious. Okay, ሁለቱም ያስኬዳል. Really delicious ማለት ነው. ስለዚህ so የሚለው ይሄ በ very እና በ really በሚሉት ሁለቱ ቃላት ባረፍተ ነገር ውስጥ ተክቶ ቢገለጽ ያረፍተ ነገሩ ትርጓሜ አንድ ነው ማለት ነው. አንድ ምሳሌ ሊጨምርና ወደ ሰች አልፋለሁ. The children spoke French so well. The children spoke French so well. Okay? So the children ትርጓሜው the children spoke French very well. French very well. You see, አረፍተ ነገር ውስጥ ሲገቡ እነዚህ so የሚሉ ቃላት ትርጓሚያቸው very መሆኑን ማወቅና so ከሚሉ ቃላት ከነዚህ ቀጥሎ የሚመጣው ደግሞ ይሄ delicious የምትሉት ኦኬ ስሙን ነው የሚገልጸው. እንደገና ደግሞ ይሄ well የሚለው ግሱን ነው የሚገልጸው. ስለዚህ adverb እና adjective ቀጥሎ በመምጣት ባረፍተ ነገር ውስጥ ሐሳብ ማስተላለፍ እንደሚቻል መገንዘብ ያስፈልጋል ማለት ነው. ወደሚቀጥለው ቦርድ በመሄድ ደግሞ የሰችን ዘርዘር አድርገን እንመለከታለን ማለት ነው. ኦኬ ሶ we use such before a noun or an adjective. Okay, plus a noun. ኦኬ ሶ ለምሳሌ ምን ማለት ነው? ኦኬ ይሄ ሰች የሚለውን ደግሞ ከስም በፊት ወይም ደግሞ ከአጀክቲቭ በፊት እንጠቀመውና ከስምና ከአጀክቲቭ በኋላ ደግሞ የሚመጣው ናውን ይሆናል ነው የሚለው። ለምሳሌ she was such a beautiful woman. She was such a beautiful woman. A beautiful woman. Bell, she was such a beautiful woman. ምን ማለት ነው? She was a very beautiful woman ማለት ነው. Okay? She was a very beautiful woman ማለት ነው. ኦኬ ኦል ራይት ሌላ ደግሞ እንጨምር. ሂ ጋት ሰች ኤ ጉድ ታይም ኢን ዘ ሬስ. ሂ ጋት ሰች ኤ ጉድ ታይም ኢን ዘ ሬስ. ኦኬ ይሄ ትርጓሜውን እያየን እንደሆነ እንደ መጀመሪያው አረፍተ ነገር ሁሉ ምን አይነት ትርጓሜ ነው የሚኖረው? He got a very good time in the race. He got a very good time. A very good time in the race. Okay? የሚል ትርጓሜ ይኖረዋል ማለት ነው። እንግዲህ ልብ አድርጉ ሰች ከሚለው ቀጥሎ የመጣው ይሄ ቢዩቲፉል የሚለው ምንድነው?
adjective ነው ከዛ በኋላ ቀጥሎ ምን መጥቷል woman የሚለው ምን መጥቷል noun መጥቷል okay noun adjective so such such plus adjective plus noun ይሆናል ማለት ነው ባረፍተ ነገር ውስጥ የሚኖረው pattern all right so it was such delicious food okay it was such a delicious food delicious food so yezi አረፍተ ነገር ትርጓሜ በጣም ቀላል ነው ከላይ ካሉት ምሳሌዎች ጋር በማነጻጸር ብናየው it was such delicious food it was very delicious food or it was really delicious food demil ትርጓሜ ይኖረዋል ማለት ነው it was very or really okay delicious food ጣፋጭ ማለት ነው okay ጣፋጭ ምግብ የሚጣፍጥ ቅመም የበዛበት okay so we call that kind of food is a delicious food okay the children spoke such good french the children spoke such good french okay the children spoke such good french yezi arafta neger turgwami degmo mindinno mihono the children spoke really good french the children spoke really good french ይሆናል ማለት ነው okay so እንግዲህ የሶና የሰች okay የነዚህ ሁለቱ ቃላት ትርጓሜ very ወይም ደግሞ really የሚል ትርጓሜ አላቸው ማለት ነው በአማርኛ በጣም ማለት ነው so beautiful ስንል okay በጣም ቆንጆ ለማለት ነው very beautiful ስንልም በጣም ቆንጆ ለማለት ነው እስቲ በሶ የተገለጹ አረፍተ ነገሮች ወይም ሶን ያካተቱ አረፍተ ነገሮች ወደ ሰጅ ገልብጠን ሐሳቡን ለማምጣት ደግሞ ምን ብለን እናስቀምጣለን የሚለውን አብረን እንለማመድ he is so generous will he is so generous will okay he is so generous will ሰችን በመጠቀም ይህንን ሐሳብ ግለጹት የሚል ጥያቄ ባመጣ ምናልባት ቪዲዮውን እዚህ ጋር አቆማችሁ መሞከር ትችላላችሁ ምን ብላችሁ ልታስቀምጡት ትችላላችሁ he is such a generous man okay ምክንያቱም ስም ያስፈልጋል so ብለን adverb ወይም adjective እንዳስገባን ሁሉ such ብለን adjective ካለ ወይም noun ካለ በኋላ ደግሞ ቀጥሎ ምን ይኖራል ስም ይኖራል okay አሁን so plus adverb ወይም adjective ነው አረፍተ ነገር ውስጥ የሚገባው such ካልን ግን such plus adjective or noun then plus ደግሞ ምን ይኖራል noun መኖር አለበት ማለት ነው ስለዚህ ይሄንን pattern ተከትለን ይሄንን አረፍተ ነገር ስንቀይረው he is such a generous man or a generous guy ማለት እንችላለን okay ሌላም ልጨምር new york is such a big city new york is such a big city okay ይሄንን ደግሞ so የምትለዋን በመጠቀም ሐሳቡን ሙሉ ለሙሉ ስናመጣው new york is so big ብለን መግለጽ እንችላለን ማለት ነው new york is so big okay new york is so big ብለን ሐሳቡን ማስቀመጥ እንችላለን ማለት ነው እንግዲህ ሶና ሰጅ ሰፊና ብዙ ጠቀሜታ አላቸው በብሪቲሽ አክሰንት የስፒኪንግ እና
listening practice ይኖረናል። የዛን ጊዜ በስፒኪንግ እና በሊስኒንግ ፕራክቲስ ወቅት ደግሞ ባረፍተ ነገር ውስጥ ተፈጥሯዊ በሆነ መልኩ ያዳመጣችሁ ተፈጥሯዊ በሆነ መልኩ ደግሞ ያዳመጣችሁትን እየተነገራችሁ ስትለማመዱት የበለጠ ማስተር ያረጋችሁት የበለጠ እየገባችሁና እየተዋሃዳችሁ የሚመጣ ነው የሚሆነው። ሶ እና ሰችን በለተለት እንግስቃሴያችሁ ውስጥ ሐሳባችሁን አጽንኦት እየሰጣችሁ ለመግለጽ ስትፈልጉ ሶ እና ሰችን በመጠቀም በደንብ አጽንኦት እየሰጣችሁ ልትገልጹት የምትችሉበት ሁኔታ ስለሆነ እንድትጠቀሙበት አበረታታችኋለሁ ማለት ነው። የዛሬው እነዚህ ሁለት ቃላት ላይ ያነጣጠረው ሌክቸራችን ይህንን ይመስል ነበር። ከዚህ በመቀጠል ደግሞ የስፒኪንግ እና የሊስኒንግ ፕራክቲስን የምናደርግ ይሆናል። በሚቀጥለው ሌክቸር እንገናኛለን። እስከዛ መልካም ቆይታ።